ምድር የተለያዩ እፅዋትን ታስተናግዳለች። ከከፍተኛው ተራራ አንስቶ እስከ ዝቅተኛው ስምጥ ሸለቆ ውቅያኖሱ ሳይቀር ብዙ የተለያዩ እፅዋት ይገኙባቸዋል። በእነዚህ የተለያዩ ቦታ ላይ እፅዋት ስኬታማ ሆኖ የሚበቅሉበት ምክንያት ለዛ ለሚያድጉበት ቦታ አመቺ የሆነ የአካል መዋቅርና ባህሪ ይዘዋል። ይህም የሚያሳየው የእፅዋትን ብዝሃነት ነው፣ ወይንም ዳይቨርሲቲ ኦፍ ፕላንትስ። በእፅዋት የሚያጠኑ ባዮሎጂስቶች ወይንም ቦታኒስቶች ታታሪ ስራ የተነሳ ምድር ላይ ከ390,900 በላይ የተለያዩ የእፅዋት ዝርያዎች እንዳሉ ይታወቃል። እንዲሁም በየአመቱ አዳዲስ በብዙ ሺህ እፅዋቶችም ይገኛሉ። ታዲያ ይህ ሁሉ 100,000 ዝርያዎች አንድ ከአንዱ ለመለየት በስትክክል መደራጀት ይኖርበታል። ቦታኒስቶች እነዚህ የተለያዩ የእፅዋት ዝርያዎችን በሚያደራጁበት ጊዜ ተመሳሳይ የሆኑትን ዝርያዎች አንድ ጋር እያደረጉ ነው። ይህንንም የእፅዋት ምደባ ወይንም ክላሲፊኬሽን ኦፍ ፕላንትስ ተብሏል። ቦታኒስቶች ተመሳሳይ የእፅዋት ዝርያዎችን ሲመድቡ የመጀመሪያው መስፈርት አበባ ያላቸውንና አበባ የሌላቸውን ወይንም አበባ አልባ እንደሚባሉት መለየት ነው። ከሚታወቁት 390,900 የእፅዋት ዝርያዎች 369,400 የሆኑት ዝርያዎች አበባ ያላቸው እፅዋት ናቸው። ይህም ማለት ከሚታወቁት ዝርያዎች ውስጥ 94% አበባ ያላቸው እፅዋት ናቸው። አበባ የእፅዋት የመራቢያ አካል ነው። እስቲ አንድ ምሳሌ እንመልከት። እዚህ የምታዩት የአቮካዶ ዛፍ ነው። እነዚህ ትናንሽ ቢጫ መዋቅሮች የአቮካዶ አበባ ናቸው። እነዚህ የአቮካዶ አበቦች የጾታዊ እርባታ ካከናወኑ በኋላ ፍሬ ያፈራሉ። አሁን እዚህ ፍሬ ያፈሩ የተወሰኑ አሉ፣ የአቮካዶ ፍሬ ማለት ነው። ፍሬ ውስጥስ ምን ይገኛል? አቮካዶን ስትቆርጡት፣ የአቮካዶን ፍሬ ሲቆረጥ ውስጡ አንድ ትልቅ ዘር አለ። ይሄ ዘር ቢተከል ሌላ አዲስ የአቮካዶ ዛፍ ይሰጠናል። እናም አበባ ያላቸው እፅዋት በፍሬ የተሸፈነ ዘር ስለሚያፈሩ ወይም ስለሚያመርቱ አንጂዮስፐርም ይባላሉ። አንጂዮስፐርም ከግሪክ የመነጨ ቃል ሲሆን አንጂዮ ሽፋን ማለት ሲሆን ስፐርም ደግሞ ዘር ማለት ነው። እስኪ ተጨማሪ የአንጂዮስፐርም ወይንም የአበባ ያላቸው እፅዋት ምሳሌዎች እንመልከት። በቀኝ በኩል አበባ አለ። ይሄ አበባ የቀጋ እፅዋት ነው። ቀጋ ኢትዮጵያ ውስጥ ብቻ የሚገኝ የጽጌሬዳ ዝርያ ነው እና ከአበባው ፍሬ ይገኛል። ፍሬ ውስጥ ዘር አለ። ያም ዘር ወደ ሌላ ቀጋ ተክል ያበቅላል ማለት ነው። በግራ በኩል ደግሞ ተመልከቱ። እርግጠኛ ነኝ ይሄንን ፍሬ ታውቁታላችሁ። አዎ፣ ሙዝ ነው። የሙዝ አበባ ደግሞ ይሄንን ይመስላል። የሙዙ ፍሬ ከአበባው ነው የሚገኘው። በኋላ ይሄ አበባ ሙሉ ለሙሉ ካፈራ በኋላ ይሄ ግንዱ በሙሉ ፍሬ፣ የሙዝ ፍሬ እጅብ ብሎበት ይገኛል እና ይሄ የአንጂዮስፐርም ሌላ ምሳሌ ይሆነናል። በመጨረሻ ደግሞ እዚህ ታች ታያላችሁ፣ እነዚህ ነጫጭ አበባዎች አሉ እና ይሄ ደግሞ ነጣ ያለ ፍሬ አለ። ይሄንም በጣም ታዋቂ ዛፍ ነው። ይህም የባህር ዛፍ ነው። የባህር ዛፍ አበባ ነጮቹ ሲሆኑ ከአበባው ደግሞ ነጫጭ ፍሬዎቹ ይገኛሉ። በፍሬ ውስጥ የባህር ዛፉ ዘር ይገኛል ማለት ነው። ባህር ዛፍ በእንግሊዝኛ ዩካሊፕተስ ይባላል። ወደ አበባ አልባ እፅዋቶች ስንመጣ ደግሞ ይሄ ምድብ ወደ ተጨማሪ ሶስት ክፍል ይከፈላል። የመጀመሪያው ክፍል ጂምኖስፐርም ሲሆን ጂምኖስፐርም ከግሪክ የመነጨ ቃል ነው።
ጂምኖ የተራቆተ ማለት ሲሆን ወይንም ያልተሸፈነ ማለት ነው። ስፐርም ደግሞ ዘር ነው። ስለዚህ ከዚህ ጋር ራሱ የሚነግራችሁ የነዚህ ወይም እዚህ ክፍል ውስጥ የሚገኙት እጽዋቶች ዘራቸው በፍሬ አልተሸፈነም፣ የተራቆተ ዘር ነው ያላቸው። የጂምኖስፐርም ጥሩ ምሳሌ የጽድ ዛፍ ነው። ጽድ አይታችሁ እንደሆነ እነዚህ እንደዚህ አይነት መዋቅሮች አሉት። እነዚህ መዋቅሮች ኮንዝ ነው የሚባሉት። ኮንዝ ወይ ኮንዝ ውስጥ የጽድ ዘሮች ይገኛሉ። ዘሮቹ ትናንሽ ናቸው፣ አይታዩም፣ ውስጥ ናቸው። እዚህ ኮን ውስጥ ነው የሚገኙት። ነገር ግን ኮን ፍሬ አይደለም፣ ደረቃማ ነው። ምንም የሚበላም አይደለም፣ ፍሬም አይደለም። እና ዘሮቹ ደግሞ እዚህ ክፍተት ውስጥ ነው የሚገኙት። ስለዚህ አልተሸፈኑም በደንብ እንደ ሌላው እንደ አቮካዶ እንዳየ ነው በደንብ በፍሬ አልተሸፈነም። ስለዚህ እንደዚህ ኮን ያሏቸው ተክሎች ወይም እጽዋቶች ጂምኖስፐርምስ ናቸው። ሁለተኛው ምድብ የፈርን ምድብ ነው። በፈርን ምድብ ውስጥ ብዙ የፈርን ዝርያዎችን ያቅፋል። ፈርን አበባ አልባ ነው። አይታችሁ ካወቃችሁ የፈርን ተክል ቅጠሉን ብትገለብጡት ይህን ታያላችሁ። አሁን እዚህ ጋር ላምጣው። እነዚህን ትናንሽ መዋቅሮች ታገኛላችሁ ከቅጠሉ ጀርባ። በእነዚህ መዋቅር ውስጥ ስፖርዝ ይገኛሉ። ስፖርዝ የፈርን የጾታዊ እርባታ ውስጥ ይሳተፋሉ። በስፖር የተነሳ ፈርኖች መራባት በብዛት መራባት ይችላሉ። ሶስተኛው ምድብ ደግሞ ሞስ ወይንም ሰረንሰት ነው። ሞስ አበባ አልባ ነው እና እንደ ፈርን በስፖር አማካኝነት ነው የሚባዛው። ነገር ግን ከፈርን የሚለየው ሞስ ስር የለውም እና ግንድ የለውም። እንደምታዩት እጅግ በጣም ትንሽ ነው ሞስ። እናም የትላልቅ ዛፎች ግንድ ላይ ወይንም ግድግዳ ላይ ድንጋይ ላይ ተጣብቆ ነው የሚገኘው። ፈርን ግን ስርና ግንድ አለው። በዛም የተነሳ የራሱን ምደባ አግኝቷል። በማጠቃለልም እጽዋት አበባ ያላቸውና አበባ አልባ የሆኑትን በዚህ መልኩ መመደብ ይቻላል።